እንግዲህ እኔ የተወለድኩት አዲስ አበባ ኢትዮጵያ፣ አካባቢ አስኮ ይባላል። የተወልጄ ያደግኩበት የተማርኩት ኤሌመንተሪ ፊታውራሪ ሀብተ ጊዮርጊስ ሲሆን ሀይ ስኩል ደግሞ መድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ ከዛም ደግሞ ወደ ያሬድ ሙዚቃ ትምህርት ቤት በመሄድ በፒያኖና በክራር ተመርቄያለሁ። በሳቂታው እንደወጣ የህዝቡ ምላሽ ምን ይመስል ነበር እያልሽም፣ ሳቂታው በወጣ በ15ኛ ቀኑ ነው በመላው ኢትዮጵያ የተዳረሰው። ለምን ልክ በ15ኛው ቀን 120 ላይ ከዜማ ላስታስ ጋር ታይተን ነበረ እና በጣም በጣም በቃ የዛን ቀን የታየለት ክለብ ስራ ነበረኝ እና በጣም የሚገርም የሚደንቅ ምላሽ ነበር። በጣም ደስ የሚል እና እኔ አልበሙ እንደወጣ ሳይሆን ይሄ የወጣሁት በ97 ነው። በቃ ይህንን እስክቢው እኔ ሳቂታው አልበም በጣም በጣም መወደው ኤልያስ መልካ ነፍሱን ይማረው በጣም ብዙ ለፍቶበት የሰራው የመጀመሪያው ከመጀመሪያዎቹ ከሚባሉ ስራዎቹ አንዱ ናቸው። ኤልያስን እንግዲህ እኛ ብቻ አይደለንም፣ አሁን ከታች የሚመጡ ትንንሽ ልጆች ሳይቀሩ እየዘከሩት ነው። ፌስቡክ ላይ እያየሁ ነው የኤልያስ አድናቂዎች። በጣም ደስ የሚል በጣም ሁሌ ነው ስለሱ ፎቶ የሚለጥፉ ስለሱ የሚያወሩ። በቃ ደግሞ ኤልያስ ያፈራቸው ጥሩ ጥሩ ሙዚቀኞች መጥተዋል። አሁን እያየን ነው፣ ብዙ ሙዚቀኞች እየወጡ ነው። በቃ በጣም ደስ ይላል። እኔ ከሳቂቶ አልበም በጣም በጣም ሁሉንም ወዳቸዋለሁ። ምንም ይሄኛው ከዚህኛው ብዬ ምለው የለም፣ ግን ያው በጣም ከህዝብ ጋር ያስተዋወቀኝ ተረታው እና ለጉባኤ ሙቀለት ወይም አውደ አመቱ የሚባለው ነው። ግን ሌሎችም ቢሆኑ በቃ አሪፍ ናቸው። እኔ ሁሉንም ወዳቸዋለሁ። እኔ የወጣሁት በ97 ዓመተ ምህረት ነው። ኤግዛክትሊ ከምርጫው በኋላ ነው የወጣሁት። አልበሜ የወጣው ደግሞ በ93 ኢትዮጵያ ሆኜ በጣም ብዙ ቱር አረግ ነበር። አውሮፓን፣ አሜሪካን፣ አውስትራሊያን አረብ ሀገሮችን አዳርሼ ነው መጨረሻ ላይ ያው በትዳር የተነሳ ወደ ጣሊያን ሀገር የመጣሁት በ97 በኢትዮጵያ ካሌንደር በ97 ዓመተ ምህረት ነው ወደ ጣሊያን ሀገር የመጣሁት። እንግዲህ እኔ ያው ልጆች ወልጄ ልጆቼን እያሳደግኩ ነው። አሁን ግን ትልልቅ ሆነዋል። ያው ስራዬ መስራቴ አይቀርም ከአሜሪካኖች ከጣሊያኖች ጋር ስራ መስራቴ አልቀረም፣ እሰራለሁ፣ እየሰራው ነው። ነገር ግን ከሶሻል ሚዲያ የጠፋሁት ጀምሬ ነበር። ፌስቡክ ላይ ትንሽ ሀራስመንት አለው እና መጀመሪያ በቃ ፌስቡክ በጣም እፈራ ነበረ። አሁን ግን አልፈራም። አሁን ግን አይ ካን ፌስ ምንም ነገር ቢሆን ፌስ ማድረግ እችላለሁ። ያው ፌስቡክ ላይ አለሁም፣ በፊትም ፌስቡክ ነበር። ግን ይሄ የአርቲስት ፕሮፋይል ዝም ብለሽ ላይክ የምታደርጊ እሱ ላይ ብቻ ነው እንጂ እንደዚህ ጓደኞች ፋኖች ጋር በቅርቡ መወያይበት ፌስቡክ አልነበረኝም። አሁን ግን አለኝ። አሁን ፕላትፎርሙ እስከቻለ ድረስ አክሴፕት አደርጋለሁ፣ እመቃለሁ። ባሌ በጣም ሰፖርቲቭ ነው። በጣም ነው ሰፖርት የሚያደርገኝ። አሁን የሰራሁት አልበም አለ ከአራያ ወልደ ሚካኤል የሚባል አሜሪካን ሀገር ከሚኖር ልጅ ጋር ሙዚቀኛ ጋር የሰራሁት አለ። ሰሞኑን በቪዲዮ እየሰራሁ ነው። አንድ ሲንግል ይለቀቃል። ከዛ ደግሞ አልበሙ ያው ያልቃል ከትንሽ ጊዜ በኋላ እግዚአብሔር እንደፈቀደ መጠን እንጂ ባለቤቴ ያው እኔ እንድዘፍን እንኳን ባለቤቴ ልጆች የራሳቸው እንድዘፍን ነው የሚፈልጉት። በጣም ነው የሚያበረታቱ።
እንግዲህ እግዚአብሔር ሲፈቅድ ወደ ሀገሬ እመለሳለሁ። ከወጣሁ ወደ 13 ዓመት ሊሆነኝ ነው። ያው በ97 ብወጣም ከዛ በኋላ ግን ለሚሊኒየም ምናምን መጥቻለሁ። ኤኒዌይ 13 ዓመት ሆኖኛል ከመጣሁ ኢትዮጵያ። በጣም ሀገሬማ ናፍቃኛለች በጣም እና ያለው ነገር ሀገራችን ሰላም ያርግልን። ጦርነት ለማንኛውም ሀገር አይጠቅምም። እግዚአብሔር ሀገራችን ሰላም እንዲያደርግልን እጸልያለሁ። ትዕግስት ከሀገር ባትወጣ በሙዚቃው የቱ ጋ ትደርስ ነበር? እዚህ ጋ። ምክንያቱም እኔ የምራመደው በእግዚአብሔር ብቻ ነው። እግዚአብሔር የፈቀደው ነገር በሙሉ ነው የሚሆነው። የትም ስለሆንኩ እዛ አልደርስም። እግዚአብሔር የፈቀደው ነው። አሁን እኮ ሳልሰራ ቀርቼ አይደለም ግን እግዚአብሔር ስላልፈቀደው እንጂ ብዙ የሰራኋቸው የተቀመጡ ብዙ አሉ። እንግዲህ አንድ ቀን ይወጣሉ። በጣም የሚገርመው ብዙ ሰው ይነግረኛል ዘፈኖች እስካሁን ይሰማሉ። አመት በዓል ሲመጣ ሁሌ አውደ አመቱ በሁሉም በሬዲዮ በቲቪ በብዙ ነገር የሚሰማው ያንቺ ዘፈን ይሉኛል። እንደሚሰማው በጣም እንደሚወደድ አሁን ድረስ አውቃለሁ። እና አንድ ጊዜ አለም ነዋሴ በጣም ወደው ጋዜጠኛ ነው፣ ምን ብሎ ጽፎ ነበረ? ይሄ አውደ አመቱ የሚለው ዘፈን ገና ለአስርታት አመታት እናዳምጠዋለን ብሎ ነበረ። እና እሱ ያለው ነገር እውነት ሆነ ማለት ነው። እና በጣም በዚህ አጋጣሚ አድናቂዎቼን በጣም በጣም አመሰግናለሁ። እኔም ወዳችኋለሁ ማለት ፈልጋለሁ። በትዳሬ በጣም ደስተኛ ነኝ። ሁለት ወንድ ልጆች አሉ። ሳሙኤል 15 ዓመቱ ነው፣ ፊሊፖ 12 ዓመቱ ነው። ደስተኛ ፋሚሊ ነው። በቃ አምሃፒ። እንግዲህ አልበሜ ያው በቅርቡ ያልቃል ብዬ አስባለሁ። እግዚአብሔር ነው እንግዲህ፣ እኛ እናስባለን፣ እግዚአብሔር ይፈጽማል። ከዛ በተረፈ ሀገራችንን እግዚአብሔር ሰላም ያደርግልን። ጦርነት አይጠቅምም። ይህንን ነው ማለት ነው ፈልገው